ስሜ መስከረም ገሰሰ እባላለሁ። የመጣሁት ከሻሸመኔ ነው እና እዚህ ቤት መጥቼ በጣም ብዙ ጊዜ ጭንገፋ ያስቸግረኝ ነበር። እዚህ ቤት መጥቼ ከተጸለየልኝ በኋላ ልጅ እግዚአብሔር ልጅ ሰጠኝ። በመሃል እንደዚህ አጽፌ እንትም ሃሌሉያ እግዚአብሔር በጣም ድንቅ ነገር ነው ያረጋልኝ። እኔ በጣም ልጅ ፈልጌ ለአምስት አመት ጭንገፋ በጣም ያስቸግረኝ ነበር። ብዙ ነገር ነበር የደረሰብኝ ማለት በሰው ፊትም በቃ በጣም እንትንል ነበር። በቃ አትወልድም አይሆንላትም ነበር ያሉኝ። ግን እግዚአብሔር እዚህ ቤት መጥቼ ሰጠኝ። እኔ በሰለ ልጅ ሰጠኝ ጌታ። ኦ ኢየሱስ ክርስቶስ ጌታ። እውነት እግዚአብሔር እዚህ ቤት በጣም ይሰራል። እግዚአብሔር አለ። እኔ አምኜ ነው የሄድኩት። አምኜ ተቀብዬ ሄድኩኝ። በሄድኩኝ በዛ ወር አረገዝኩኝ። እግዚአብሔር ከዛ ምን ራስ ምታቱን እንኳን ሳያመኝ በቃ ወለድኩኝ። እግዚአብሔር የተመሰገነ ይሁን። እንደው እግዚአብሔር ለእግዚአብሔር ክብር ሁላችሁም ተነስታችሁ ጌታን አመስግኑልኝ። የሚገርም ነው። ለእግዚአብሔር ክብር እየሰጠች እየሰገደች ነው እልል እያለች ያለችው። እህቴ ለስንት ጊዜ ነበረ ልጅ ፈልገሽ ያላገኘሽ? ለአምስት አመት ለሶስቴ እንትን አለብኝ እያስወረደኝ እንትን አለኝ እንትን አቦርሽን። ከዛ በቃ እዚህ ቤት ብዙ ቦታ ጸልዬ ነበር፣ ተጸልዮልኝ ቃልም መጥቶልኝ ነበር። ግን እዚህ ቤት ነው በቃ እንቆቅልሽ የተፈታ። ሃሌሉያ ሚገርም ነው። ለአምስት አመት መውለድ የማትችለዋ እቺ እህታችን በጭንገፋ የምትቸገረው እግዚአብሔር አምላክ እዚህ ከተጸለየላት በኋላ ወዲያው ልጅን እግዚአብሔር ሰጣት። እግዚአብሔር አምላክን አመስግኑ። ጭንገፋን የሚሰብር ጌታ በዚህ አለ። ኢየሱስ ክርስቶስ ጌታ ነው። አጠገብሽ ያሉት ማናቸው? ምንሽ ናቸው? እህቴና ወንድሜ ናቸው። እህትሽና ወንድሜ? ወንድምሽ። ኦኬ። ይህንን ነገር ያውቁ ነበር እነሱ? አዎ። እኔ በሕክምና ራሱ ብዙ ሄጃለሁ፣ ብዙ ነገር እንትን ብያለሁ፣ አልሆነልኝም። በቃ ምንም የለብሽም ነው የሚሉኝ። ሕክምና ብዙ ጊዜ ሞክረሻል? አዎ ሞክሬያለሁ። ግን ምንም የለብሽም ይላሉ። ምንም የለብሽም ይላሉ። ግን እንትን ስል ደግሞ ሳረግዝ ደግሞ ይጨናገፋል። እዛ በቃ እዚህ ቤት የተሳካልኝ። እግዚአብሔር የተመሰገነ። እግዚአብሔር ይባረክ። እስቲ እህትሽን አንድ ጊዜ እህቴ፣ እስቲ አጠቃላይ አጠር አድርገሽ ሁኔታውን ንገሪን። የጌታ ስም ይባረክ። አሜን። ለዘላለም ጌታ ጌታ ነው። እኛ መጀመሪያ እሷ ስትመጣ በቻናል አይታ በቃ ወንድማችን ጋበዛት። እዚህ ነይ ነገርሽ እዚህ ይፈታል አላት። ከዛ መጣች እና ነገሯ ተፈታላት። ያሉ ጌታ ሁሉንም ይችላል። ለሱ ሁሉም ይቻልለታል። ሃሌሉያ። ከቤት ስትወጣ ነገሬ ያልቃል፣ እኔ በዚህ ይሆንልኛል፣ ሁሉም ነገር ይሆንልኛል ብላ መጣች፣ አመነች፣ ሆነላት። ጌታ በዘመኑን ህይወቱን ኑሮውን ባለቤቱን ልጆቹን ይባረኩ። አሜን። በኢየሱስ ክርስቶስ ለዘላለም ለትውልድ እንዲሁ በኢየሱስ መፈታት ይሁን። ሃሌሉያ። ጌታ ድንቅ ነገር አደረገልን። ጌታን አመሰግናለሁ። እኔ ኢየሱስ ይባረክ። ጌታ ኢየሱስ የተባረከ ይሁን። እስኪ ከወንድማቸው በመጀመሪያ ደረጃ እግዚአብሔር ያደረገልን እግዚአብሔርን እናመሰግናለን። ረጅም ጊዜ ምንድን ነው ሲሆን የነበረው እህቴ በጭንቀፋ በጣም ተሰቃይ ነበረ። 8 ወር 9 ወር እየደረሰ ልጅ ወርድባታል እና ይህ ከባድ ነው። ወደ ሞት የሚያደባ ለሞት የሚያበቃ እጅግ አስከፊ ነበረ። ነቢይ ደረሰ ረጅም ጊዜ በቲቪ እኔ እከታተላለሁኝ። ለምንድን ነው እዚህ መጥተሽ የማይጸለይልሽ ብዬ ጋበዝኳት። የዛሬ 1 ዓመት ከ6 ወር ይሆናል እና ኮሮና መጣ። ልጅ ከታገኘ በኋላ መምጣት አልተቻለም ከሻሸመኔ። እግዚአብሔር በጣም በአስፈሪ እጅግ በጣም አስጨናቂ በሆነ ጊዜ ድንቅ በሆነ ሰውም በማይጠይቅ ጊዜ እግዚአብሔር ቤታችንን እህቴን ጎበኛት። እግዚአብሔር የታምራት አምላክ ነው። እግዚአብሔር ድንቅ አደረገልን እና እዚህ ተጸለይላት። ነቢይ ደረሰ ጸለ፣ ቃል ጽፌን መጣን፣ ተጸለየልን። ወደ ቤቷ ሄደች፣ ጸነሰች፣ ልጅም አገኘች።
እግዚአብሔር ድንቅ ነው ያደረገልንና ሃሌሉያ ለጌታ ከፍ ያለ ልልታና ጭብጨባምጡ ኢየሱስ የተባረከ ይሁን አሜን አንተ ሊዛችሁ መጣው አዎ አይተ ነገርካት እሷም አመነች አዎ ከሻሸመኔ ድረስ እዚህ መጣች ከዚህ ድረስ መጥቶ እኔ አጋጣሚ በስራ ተቀይሬ አዲስ አበባ ነው የምሰራው እዚህ አጋጣሚ እነሱን ይያቸው መጣው እግዚአብሔር ድንቅ ነው ሁላችን ቤት ጥያቄ አለ ጥያቄ የሚፈታ እንቆቅልሽ የሚፈታው ደግሞ እግዚአብሔር ባስቀመጣቸው ነቢያት ነው ነብይ ደረሰ ብዙ ተአምራ ሲሆንና አለን ብዙ ነገር ሲደረግና አለን እግዚአብሔር ከዚህ በላይ እጅግ ለትሉልድ እንቆቅልሽ ለዘራን ማንዘራችን እንቆቅልሽ የሚፈታበትን ነብይ ሰጥቶናል አንድ ለዚህ ቤተ ክርስቲያን አገልጋይ ነብይ ደረሰ ሁላችሁም ቆማችሁ አመስግኑልኝ ዋው ክብር ለጌታ ለኢየሱስ ክርስቶስ ይሁን እግዚአብሔር አምላክ ይባርክ የሚባርኩን ባርካለሁ ተብሎ እንደተጻፈ አንተ የነን በረከት ቃል አሜን ባርካስ ባርካል ስለዚህ በኢየሱስ ስም ተባርካለህ አንተ አሜን እግዚአብሔር ይባረክ አሜን ክብር ሁሉ ለጌታ ለኢየሱስ ይሁን አሜን እንደዚህ የሚጨነግፍባችሁ ወይም ልጅ ፈልገው ልጅ ማግኘት ለተቸገሩ ሰዎች ምክርህን እሺ አስተላልፈው ምንድነው ማስተላልፈው ለእግዚአብሔር የማይሳነው ምንም ነገር የለም እግዚአብሔር ሁሉን ቻይ ነው ሁሉን አድራጊ ነው በትናንሽ ሰዎች በነቢያ ስለተነገረ በእኛ ስለተነገረ እግዚአብሔር ቃል ትንሽ አይደለም ራሳችንም አነበበን በማንም ተነገረ የእግዚአብሔር ቃል ይሰራል ሄዋ ነው ስለዚህ ወደዚህ የተቀደሰ እግዚአብሔር ቤተክርስቲያን የነብይ ደረሰ በሚያገለግለው በተቀባይ ሰዎች ቤተክርስቲያን መጣችሁ እንቆቅልሻችሁ እንዲፈታ በቲቪ በአለም ላይ በዩቲዩብ በፌስቡክ በኢንስታግራም በየትኛውም ሶሻል ሚዲያ የምትጠቀሙ ወንድሞች እህቶች እንቆቅልሽ አለብን የምትሉ ከየትኛውም ነገር እግዚአብሔር ይፈታልና ይሄንን እድል ተጠቃሚ እንድትሆኑ ጋብዛለሁ ዘመናችሁ እግዚአብሔር ይባርካችሁ የሚገርም መልእክት ነው ደስ የሚል መልእክት እጆቻችሁን ዘርጉና እስቲ በጌታ በኢየሱስ ክርስቶስ ስም በሉ አሜን አንተ በሉ አሜን አምናሃል አሜን ቃልህ ደግሞ አሜን የሚሰራ ሆኗል አሜን በኢየሱስ ስም አሜን አንተም አሜን እህቶችህም አሜን ለዘላለም አሜን ተባርካችኋል አሜን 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 እግዚአብሔርን ያመሰግናችሁ ለል ያላችሁ ያጨበጨባችሁ ሸኛችሁ ተባረኩ እግዚአብሔር ይባርካችሁ እቴ እቺ ብላቴና ከእግዚአብሔር የተሰጠችሽ ስጦታ ነች አሜን አንቺ መካን በነበርሽበት ጊዜ ለአምስት አመት መካን በነበርሽበት ጊዜ በዛ ሁሉ ጭንቀት ውስጥ ያለሽ እግዚአብሔር አየ እዚህ መጥተሽ እግዚአብሔር መካንነትን ሰበረ አሜን እቺ ልጅ ሰጠሽ አሜን እቺ እግዚአብሔር ማስተዋሻ ነች አሜን እስቲ መታሰቢያናት በይ መታሰቢያናት አዎ አሜን ያዕቆብ እግዚአብሔር ባሰበው ጊዜ በተናገረው ጊዜ ድንጋይ ያስቀመጠ ለእግዚአብሔር መታሰቢያ ማስተዋሻ ያደርግ ነበር እንግዲህ ዛሬም በርግጥ እግዚአብሔር እቺን ማስተዋሻ ሰጥቶሽ እንደሆነ እንደ ያዕቆብ ስሟን አሜን እናገራለሁ አሜን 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 እቺ ብላቴና ስሟ ቤቴል ነው አሜን ቤቴል ማለት የሰማይ ደጅ ማለት ነው አሜን መቃጭ ራስ አሜን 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 ስለዚህ በኢየሱስ ክርስቶስም ባርካታለሁ አትጨነግፍም አሜን ቤቴል እግዚአብሔር ደጅ ነው አሜን ኢየሱስ ክርስቶስም አሜን አሜን እግዚአብሔር ይባርክልሻል ከእግዚአብሔር ተቀበለሻታል ስለዚህ እግዚአብሔር ለበረከት ያረጋታል ተባረክ ይሄቴ ጌታ ኢየሱስ ክርስቶስ ይባርክሽ እግዚአብሔር አምላክ ይባርካችሁ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ